ትውልደ ኢትዮጵያና ኢትዮጵያን የመንግስትን ጥሪ ተቀብለው ወደ ሀገር ቤት በመምጣት በሀገር ግንባታ እያደረጉት ያለው አስተዋጽኦ የሚያስመሰግን መሆኑን የመንግስት ኮሚኒኬሽን አገልግሎት በሰጠው ሳምንታዊ መግለጫ አስታውቋል። ሚኒስትሩ ዶክተር ለገሰ ቱሉ አሸባሪው የትግራይ ወራሪ ወረራ ባካሄደባቸው አካባቢዎች ያደረሰው ውድመት የበለጠ አድርጎ ለመገንባት በሚደረገው ጥረት ዲያስፖራው ትልቁን ድርሻ እየተወጣ መሆኑን ጠቅሰዋል። የመጡ ኢትዮጵያንም በሙያቸው ሀገራቸውን እንዲያገለግሉ ጥሪ አስተላልፈዋል። ኢትዮጵያ ሰው በሚያስፈልግባት ወቅት ከአቋማችሁ ሳትዛነፉ፣ ከኢትዮጵያዊነታችሁ ዝቅ ሳትሉ ሀገራችሁን ከፍ ለማድረግ እያበረከታችሁ ላለው አስተዋጽኦ ኢትዮጵያ አትርፋለችና ከፍ ያለ ምስጋና ይገባችኋል። መላው ሕዝባችንም መልካም አቀባበል ከማድረግ ጀምሮ በሚሰጣቸው ልዩ ልዩ አገልግሎቶች ላይ የዋጋ ጭማሪ ሳያደርግ በኢትዮጵያዊ የእንግዳ አቀባበል ባህልና ፍቅር ልጆቹን እየተቀበለ በመሆኑ መንግስት ምስጋና ያቀርባል። በርካታ የዲያስፖራ አባላት በግልና በቡድን ሆነው ወደ ሀገራቸው ሲመጡ በጦርነቱ ምክንያት ለተጎዱ ወገናቸውና ለጀግናዊ መከላከያ ኃይላችን ድጋፍ የሚሆን እጅግ በጣም በርካታ የቁሳቁስና የገንዘብ ድጋፍ በማድረግ የወገን አለኝታነታቸውን እያረጋገጡ ይገኛሉ። ይሄም አበርክቷቸው ተጠናክሮ መቀጠል ይኖርበታል። ዶክተር ለገሰ ቱሉ በመግለጫቸው በህብረ ብሔራዊ ለአንድነት ዘመቻ መንግስት ድሎችን ማግኘቱን የመጀመሪያ ዙር መጠናቀቁንና ጦሩ ባለበት እንዲጸና መደረጉን አስታውሰው የትግራይ ህዝብ አሁንም የሽብር ቡድኑን ተግባር በጥብቅ ሊያወግዝ እንደሚገባም አስታውቀዋል። ሁለተኛውን የጥሞና ጊዜም በአግባቡ ሊጠቀምበት ይገባልን ብለዋል። ምንም አይነት ጥቅም ያላስገኘለትን ይልቁንም ደግሞ ልጆቹ የተማገዱበትንና ህይወቱ እንዲመሰቃቀል ያደረገውን ድርጊት ማውገዝ ብቻ ሳይሆን በጥብቅ መቃወም መታገል መጀመር ይኖርበታል። በተለይም የማህበረሰቡ አባል የሆኑ ምሁራን የመማር ፋይዳው የህብረተሰብ መሰረታዊ ችግሮች መፍታት ነውና የትግራይ ህዝብ አሸባሪው ኃይል እየደረሰበት ካለው ችግር እንዲላቀቅ ህብረተሰባዊ ግዴታችሁን መወጣት ይኖርባቸዋል። ለጥቂት የአሸባሪ ቡድኑ አባላት ጥቅምና የስልጣን ጥማት ሲባል ለሁለተኛ ጊዜ የተሰጠውን ዳግም የማስተዋል እድልን እንዳያመክን ከትግራይ ክልል ውጭ ያሉ የትግራይ ተወላጆችን ጨምሮ ያገባኛል የሚሉ አካላት ሁሉ የበኩላቸውን አበርክቶ ማድረግ ይገባቸዋል በሚል መንግስት ማሳሰቢያ ይሰጣል። በሽብርተኛው የትግራይ ወራሪ ቡድን ወረራ ተፈጽሞባቸው በነበሩ አካባቢዎች አገልግሎት ሰጪ ተቋማት ወደ ስራ የተመለሱ መሆኑን ዶክተር ለገሰ ቱሉ ጠቅሷል። ኢትዮጵያንም እርስ በርስ የመረዳዳት ባህልን በማዳበር በወረራ ጉዳት ለደረሰባቸው አካባቢዎች ድጋፍ እንዲያደርጉም ጥሪ አቅርበዋል። በጦርነቱ የደረሰው ጉዳት እና የወደመው ንብረት በጣም ከፍተኛ ከመሆኑ የተነሳ ወይንም ደግሞ ዘርፈ ብዙ ከመሆኑ የተነሳ በርካታ ወይንም ደግሞ በሁሉም ዘርፍ ምርትና ምርታማነትን ለማሳደግ የንግድና የገቢ አሰባሰብን ስራ ማጠናከር የሚጠይቀን ነው። በጦርነቱ ጉዳት የደረሰባቸው ወገኖቻችንን መልሰን ለማደራጀት፣ ቤተሰቦቻቸውን ለማቋቋም እንዲሁም ደግሞ ወገኖቻቸውን መስዋዕት ያጡ ወገኖችን በዘላቂነት ለማቋቋም ከፍተኛ ርብርብ ማድረግ ይገባናል። ህብረተሰቡ እነዚህን ጉዳዮች በመገንዘብ አባካኝነትን በማስወገድ ቁጠባዎችን በማጎልበት እንደዚሁም ደግሞ እርስ በርስ የመረዳዳት ኢትዮጵያዊ ባህሉን መሰረት በማድረግ የጀመረውን የህዝብ ለህዝብ ግንኙነት ማጠናከር ይኖርበታል። በተጨማሪም ከሽብር ቡድኑ ጋር ቁልፍ ግንኙነት አላቸው ተብለው የተጠረጠሩና በቁጥጥር ስር የዋሉ ግለሰቦችን የፍርድ ውሳኔ እንዲያገኙ ለማድረግ እየተሰራ መሆኑን ሚኒስተሩ ጠቁመዋል። በሌላ በኩልም በዓለም አቀፍ ደረጃ የኮቪድ-19 የተለያዩ ወረርሽኞች ዳግም እያገረሸ መምጣቱን ተከትሎ በመጪው ጊዜያት የገናና የጥምቀት በዓላት በጋራ የሚከበሩ በመሆናቸው ለጋራ ደህንነት ሲባል ማህበረሰቡ ተገቢውን ጥንቃቄ እንዲያደርግ ሚኒስትሩ ጥሪ አስተላልፈዋል።